ዓለም ቅዱስ ናት ይላሉ ከእግዚአብሔር ፍጥረታት በሙሉ ዓለም ቅዱስ ናት ይላሉ ከዓለም ውስጥ ደግሞ ቅዱስ ቦታ እስራኤል ናት ይላሉ ከእስራኤል ደግሞ በጣም ቅዱስ ቦታ ኢየሩሳሌም ነው ይላሉ ከኢየሩሳሌም ደግሞ በጣም ቅዱስ ቦታ ደግሞ ቤተ መቅደሱ ነው ይላሉ ከቤተ መቅደሱ ደግሞ በጣም ቅዱስ ቦታ ቅድስተ ቅዱሳን ነው ይላሉ ይሄ ስለ ቦታ ሲናገሩ ነው እንደገናም እንደዚህ ይላሉ አይሁዶች በዓለም ላይ 70 ህዝቦች አሉ ይላሉ እንደገና ከሰባ ህዝቦች መካከል አይሁዶች በጣም የተመረጡ ቅዱስ ህዝቦች ናቸው ይላሉ እንደገና ደግሞ ከአይሁዶች ደግሞ በጣም የተቀደሰው የሌዊ ዘር ነው ይላሉ ሌዋውያን ናቸው ከሌዋውያን ደግሞ በጣም የተቀደሰው ሊቀ ካህኑ ነው ይላሉ ይሄ መጽሐፍ ቅዱሳዊ ነው እንደገና ደግሞ ቀናትን በተመለከተ አይሁዶች ምን ይላሉ ባለም በአመቱ 354 ቀናት አሉ ይላሉ 365 ሳይሆን 354 ቀናት አሉ ይላሉ ከ354 ቀናቶች ውስጥ በጣም የተቀደሱት የበዓል ቀናቶች ወይንም የበዓል ቀናቶች ናቸው ይላሉ ከበዓል ቀናቶች ደግሞ በጣም የተቀደሰው የሰንበት ቀን ነው ይላሉ ከሰንበት ቀኖች ደግሞ በጣም የተቀደሰው ዮም ኪፖር ነው ይላሉ ስለዚህ ከበዓላት ሁሉ በጣም ቅዱስ የሆነው ዮም ኪፖር ነው ይላሉ ከዛ በመቀጠል ደግሞ አይሁዶች ስለ ቃል ሲናገሩ ደግሞ በዓለም ላይ ቀደም እንዳሉት 70 ህዝቦች አሉ እንዳሉት 70 ቋንቋዎች አሉ ከ70 ቋንቋዎች ዕብራይስጥ ከሁሉ ንጹህና የተቀደሰ ነው ይላሉ ያ ከዕብራይስጥ ደግሞ በጣም የተቀደሰው ቋንቋ የቶራ ቋንቋ ነው ይላሉ ወይንም የነሱ የቅዱስ መጽሐፋቸው ማለት ነው ከቶራ ቋንቋዎች ደግሞ ወይንም ከሙሴ ህግጋት መጽሐፍ ደግሞ 10ቱ ትእዛዛት በጣም የተቀደሱ ናቸው ይላሉ ከ10ቱ ትእዛዛት ደግሞ በጣም የተቀደሰው የእግዚአብሔር ስም ነው ይላሉ እንግዲህ እነዚህን ካሉ በኋላ በዚህ በዮም ኪፑር በዓል ቀን እነዚህ አራቱ ዮም ኪፑር ይቅርታ የተቀደሰው ስም የእግዚአብሔር ስም የተቀደሰው ቦታ ቅድስተ ቅዱሳን የተቀደሰው ሰው ሊቀ ካህኑ የተቀደሰው በዓል ዮም ኪፑር አራቱ በዚህ የበዓል ቀን በስርየት ቀን በዮም ኪፑር ቀን እነዚህ አራቱ አንድ ላይ ሲገናኙ ቃላት የማይገልጠው ቅድስና ቃላት የማይገልጠው ውበት ቃላት የማይገልጠው ሰላም ቃላት የማይገልጠው ጸጥታ ይሆናል ይላል ካህኑ ልክ በቅድስተ ቅዱሳን ገብቶ ደሙን በስርየት መክደኛው ላይ በሚረጭበት ሰዓት ላይ በጣም ቃላት የማይገልጠው ቅድስና ቃላት የማይገልጠው ውበት ቃላት የማይገልጠው ሰላም ቃላት የማይገልጠው ጸጥታ ይሆናል ዮም ኪፑር ለእስራኤል በጣም ወሳኝ በዓል የሰንበቶች ሁሉ ሰንበት የሚነጹት ነገሮች በሙሉ ሊቀ ካህኑ ይነጻል ህዝቡ ይነጻል መቅደሱ ይነጻል ስለዚህ ወደ ቅድስተ ቅዱሳን አሮን መጋረጃውን አልፎ ብቻውን የሚገባበት ቀን ነው ይሄ ቀን አሮን ይሁን ከሱ በኋላ የመጡት ሊቀ ካህናት በጣም ካልተቀደሱ በእግዚአብሔር ፊት አካሄዳቸው ትክክል ካልሆነ እግዚአብሔር ካደረጉት ነገር አንድ ስህተት ሰንክ ቢያገኝባቸው ኢሚዲየትሊ በቅድስተ ቅዱሳን ውስጥ ሊቀሰፉና ሊገደሉ ይችላሉ ስለዚህ ቤተሰቡን ተሰናብቶ ነው ሊቀ ካህኑ የሚገባው ሚስቱን ልጆቹን ተሰናብቶ ነው የሚገባው በጣም ወሳኝ የሆነ በዓል ነው እስራኤልም ካህኑ ከወጣ እግዚአብሔር የካህኑን ጸሎት ሰምቷል ስርየት ለህዝቡ መጥቷል ማለት ነው ካህኑ ካልወጣና ከሞተ ለእስራኤል መልካም ዓመት አይሆንም ማለት ነው ስለዚህ በመላው እስራኤል የጾም ቀን ይሆናል ሰው ሁሉ በጾም በግንባሩ ተደፍቶ ይውላል የክብር ልብሱን አውልቆ ነጩን የመፍታ ቀሚስ ብቻ ለብሶ ነው ሊቀ ካህኑ የሚገባው ከላይ ያለውን አልባሳቶች በሙሉ ላዩ ላይ ያሉትን ኤፉዱ ላይ ያሉትን እነዚህን የተለያዩ 12 ድንጋዮች በግራና በቀኝ ያሉትን የማዕረግ ድንጋዮች እነዚህን በሙሉ የመርገድ ድንጋዮችን አርጎ አይገባም አውልቆ ነው የሚገባው ነጭ ነጠላውን በቃ ከላይ እስከታችን ለብሶ ይገባል ማለት ነው ለዚህ ክብሩን ጥሎ ነው የሚገባው በጾም ሆኖ ነው ወደ እግዚአብሔር የሚገባው ስርየትን ለመለመን አሁን ይሄ በጣም ለእስራኤል የከበረ በዓል ነው አልኳቸው የቀይ ጊደር ደም የሚፈስበት በዓል በዚህ ቀን ነው በስርየት መክደኛው ላይ
ካህኑ ይገባና በዚህ ቀን ሰባት ጊዜ ታቦቱ አካባቢ ላይ በስርየቱ መቅደኛ ላይ ወይንም በታቦቱ መቅደኛ ላይ ሰባት ጊዜ ይሄንን ደም ይረጭበታል። ምን ለማድረግ ነው? ይሄ የተቀደሰው የጊደር ደም ኃጢያትን ለአመት ይሸፍንላቸዋል። ስለዚህ በየአመቱ ካህኑ ይገባ የመሸፈንን ስርዓት ያደርጋል ማለት ነው። ኃጢያታቸው ይሸፈንላቸዋል። ስለዚህ ሊቀ ካህኑ በዮም ኪፑር ቀን ልክ ከቅድስተ ቅዱሳን ሲወጣ ሁለት ፍየሎች ይቀርቡለታል። በዘሌዋውያን 16 ቁጥር 8 እንደተጻፈ አንዱ የሕዝቡን ኃጢአት ተሸክሞ ወደ በረሃ ይለቀቃል። አዛዜል ይባላል እና ይለቀቃል። በረሃ ለበረሃ ይንከራተታል ማለት ነው። ሌላው ደግሞ እሱን እንኳን ይቀርታ ይህን አዛዜል የተባለውን የመጀመሪያውን ፍየል ወደ በረሃ ሄዶ የለቀቀው ካህን እንኳን ልብሱን አጥቦ ማታ ፀሐይ ከጠለቀች በኋላ ነው ወደ እስራኤል መንደር መመለስ የሚችለው የነበረው። ወደ ሰፈር መግባት አይችልም። ለዚህ በመጽሐፍ ቅዱስ ውስጥ እንደምንመለከተው በዚህ ቀን ሕዝቡ ሁሉ በእግዚአብሔር ፊት ይቀደሳል፣ ሕዝቡ ሁሉ ይነጻል። መጽሐፍ ቅዱስ ሲነግረን በአዲስ ኪዳናችን ውስጥ በኢሳይያስ 53 ላይ እሱ ደዌያችንን ተቀበለ። ቅድም እንዳልኳችሁ ሁለት ፍየሎች ይቀርባሉ። አንደኛው ኃጢአት ይሸከምና ወደ ምድረ በዳ የሕዝቡን ኃጢአት ካህኑ እጁን ጭኖበት ይናዘዝና ወደ በረሃ ይለቀዋል በገመድ ተይዞ። ሌላው ደግሞ የሕዝቡን ኃጢአት ይናዘዝበትና መሥዋዕት ይደረጋል። መጽሐፍ ቅዱስ በአዲስ ኪዳን የሚያሳየን ጌታችን ኢየሱስ ክርስቶስ ነው። እሱ ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ ስለ ድነታችን ተግሣጽን ተቀበለ። በቁስሉ እኛ ተፈወስን። የሁላችንን በደል እግዚአብሔር በእርሱ ላይ አኖረ። ልክ እንደዛ ፍየል በላዩ ላይ የሕዝቡ ኃጢአት ተናዞ ካህኑ እንዳስቀመጠ እግዚአብሔር የዓለምን ኃጢአት በሙሉ በኢየሱስ ክርስቶስ ላይ አደረገ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ራሱ ኃጢአት ሳይሆን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆነ ማለት ነው። የእግዚአብሔር ስም ብሩክ ይሁን። ለዚህ ነው መጽሐፍ ቅዱሳችን ይህንን የሚያስተምረን። በቀራኔው መስቀል ላይ ጌታችን ኢየሱስ ክርስቶስ ተፈጸመ። ባለፈው እንዳልኳችሁ ቴላስታይ ብሎ የተናገረው ይህንን ነው። እንግዲህ ይሄ በዓል ካለቀ በኋላ የሚሆነው ጊዜ ምንድን ነው? የእርቅ ጊዜ ነው። ከእግዚአብሔር ጋር ዕዳቸው ተሰርዟል። ከዚህ በኋላ ሰማይ ይዘጋባቸው። በወቅቱ ዝናብ ይመጣል። በወቅቱ ምድሪቱ ፍሬዋን ትሰጣቸዋለች። አሁን ሰላም አግኝተዋል። የስርየት በዓል አግኝተዋል። ልጆቻቸው ይጠበቃሉ። ጠላት አይወራቸውም። ክፋት ወደ ቤታቸው አይገባም። መልካም ነገር ይሆንላቸዋል። ምክንያቱስ በዛ በተረጨው ደም ተሸፍኗል በደላቸው። እግዚአብሔር ምሕረትን በእነሱ ላይ ያደርጋል። ወደ አዲስ ኪዳን ስንመጣ ደግሞ በቀይ ጊደር ደም አይደለም የተዋጀነው፣ የተዋጀነው በኢየሱስ ክርስቶስ ደም ነው። ከዚህ ደም የተነሳ እግዚአብሔር በእኛ ላይ ፊቱን ያበራል። እግዚአብሔር ምሕረቴን ከእነሱ አላርቅም ይላል። እግዚአብሔር እኛን ብቻ አይደለም የእኛ የሆኑትን ሁሉ ሊባርክ ይጀምራል። የእጆቻችንን ሥራ ይባርካል። ጤናችንን ይባርካል። የዘላለምን ሕይወት ሰጥቶናል። ሰማያዊቱን አገር ወራሽ አድርጎናል። ስማችን በሕይወት መጽሐፍ ተጽፎልናል። ዕዳችን ተሰርዟል። ከአብ ጋር ታርቀናል። ልጆች ሆነናል። ሃሌሉያ። በእሱ ያመነ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ ስለ በጎ ሥራችን ሳይሆን ከምሕረቱ ብዛት የተነሳ እግዚአብሔር የሰማነውን ይባርክልን። ዮም ኪፑር እንግዲህ የሚያሳየን ምንድን ነው? ሊመጣ ያለውን ሊታረድ ያለውን በግ፣ ሊመጣ ያለውን ሊፈስ ያለውን ኢየሱስን። በኢየሱስ መታረድ የኃጢአት እጥበት እንደሚመጣ፣ በኢየሱስ መታረድ፣ በኢየሱስ መሞት፣ በኢየሱስ ስቃይ ዓለም ሁሉ ከዕዳው ነፃ እንደሚሆን የሚያሳየን ጥላ ነው ይሄ ዮም ኪፑር የሚባለው በዓል። ስለዚህ ዛሬ በአዲስ ኪዳን የምናከብረው ዮም ኪፑራችን ኢየሱስ ክርስቶስ ነው። ዮም ኪፑራችን የሚያሳየን ኢየሱስ ክርስቶስ በቀራኔው መስቀል ላይ ለእኛ እንደሚሞት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ዕዳችንን ተሸክሞ እሱ ባላጠፋው ያለ በደሉ ያለ ኃጢአቱ ስለ እኛ መስቀል ላይ መሞቱን የሚያሳየን፣ ልጅነትን እንደወረስን የሚያሳየን። እግዚአብሔር የሰማነውን ይባርክ። አሜን።